ሰላም ጤና ይስጥልኝ ወደ ቻናል ቤተሰቦች ተመልሻለሁ ዳኛቸው ነኝ። በባለፈው ክፍል እንግዲህ ስለ ፈንክሽን እንዳወራን ይታወሳል። ፈንክሽኖች ማለት አንድ ጊዜ ዲክሌር ተደርገው በውስጣቸው የተለያዩ ላይን ኦፍ ኮዶች ይኖሩና ብሎክ ኦፍ ኮድስ እነዛ ብሎክ ኦፍ ኮድስ ኢምፕሊመንት የሚደረጉት የፈንክሽኑ ስም ሲጠራ መሆኑን ተመልክተናል። ለዚህ ምሳሌ ለማስታወስ እንዲመቸን አንድ ምሳሌ ወስደን ቼክ ማድረግ እንችላለን። ፈንክሽኖች ዲክሌር የሚደረጉት ዴፍ የሚል በፓይተን ኪወርድ ሲሆን ከዛም በኋላ የፈንክሽናችንን ስም በመጻፍ በዚህ መልክ እንደዚህ ካደረግን በኋላ ኢምፕሊመንት የሚደረገውን ብሎክ ኦፍ ኮድ እዚህ ጋር መጻፍ እንችላለን ማለት ነው። ለምሳሌ ሄሎ ፍሬንድ ብዬ በዚህ መልክ ዲክሌር ባደርግ ፍሬንድ ብዬ ይሄንን ረን ባደርገው ምንም አይነት እዚህ ጋር የሚያመጣው ሪዛልት እንደሌለ እናያለን። ነገር ግን ይሄንን ፈንክሽን በስሙ በጠራው ማይፈን ብዬ በስሙ ጠርቼ አሁን ድጋሜ ረን ባደርግ እዚህ ጋር ሄሎ ፍሬንድ የሚል ወይም አንድ ላይን ወይም የተለያዩ ላይን ኦፍ ኮድ እዚህ ጋር ፕሪንት እንዲሆኑ ወይም ደግሞ ኢምፕሊመንት እንደሚደረጉ ከባለፈው ርዕስ ትምህርት ተመክታትለን አይተናል ማለት ነው። ነገር ግን በዚህኛው ክፍል የምንመለከተው ምንድነው? ሉፕ የሚባል ኮንሰፕት ነው። በፓይተን ውስጥ ሉፕ የሚባል ኮንሰፕት አለ። ሉፕ ማለት ምንድነው? አንድን ነገር በተደጋጋሚ መከወን ማለት ነው። ለምሳሌ አንድን ብሎክ ኦፍ ኮድ ከአንድ ጊዜ በላይ 2 ጊዜ ወይም 100 ጊዜ 1000 ጊዜ ሪፒት ለማድረግ በፈልግ ያንን ኮድ ፕሪንት ብዬ ለምሳሌ ሄሎ ወርልድን ፕሪንት ብል እዚህ ጋር አንድ ጊዜ ብቻ ነው ፕሪንት የሚያደርግልኝ። ነገር ግን 1000 ጊዜ ማድረግ በፈልግ የሆነ የተለያዩ ኮንዲሽኖችን እየሰጠሁኝ ይሄንን በተለያየ ቁጥር ወይም ደግሞ የተለያየ ጊዜ ሉፕ እያደረገ ተመላልሶ በድጋሚ ፕሪንት እንዲያደርግልኝ ወይም ኢምፕሊመንት እንዲደረግ ይሄ ላይን ኦፍ ኮድ ማድረግ የምችለው ሉፕ በሚባል ኮንሰፕት ነው። ምሳሌ እንውሰድና እንመለስ። ከመጀመሪያ ከሉፕ አይነቶች አንደኛው ዋይል ሉፕ ነው። ዋይል ሉፕ ምንድነው የሚያደርግልን? አንድ ስቴትመንት የሆነ ኮንዲሽን ትሩ ይሆናል። ያ ኮንዲሽን ትሩ እስከሆነ ድረስ አንድን ወይም ደግሞ ከአንድ በላይ የሆኑ ላይን ኦፍ ኮዶችን ኢምፕሊመንት የሚያደርግ ነው። ሲጻፍም በዚህ መልክ ነው ሲንታክሱ። ዋይል እንልና ኮንዲሽናችንን እናስቀምጣለን። ያ ኮንዲሽናችን ትሩ እስከሆነ ድረስ ይሄን እዚህ ጋር የምንጽፋቸው ላይን ኦፍ ኮድስ ምን ይሆናሉ ማለት ነው? ዝም ብለው ፕሪንት ይሆናሉ። ምን አንለስ የሚያስቆማቸው ወይም ደግሞ ኮንዲሽኑን ፎልስ የሚያደርግ ነገር እስካልተገኘ። ለምሳሌ ፕሪንት ብዬ ሄሎ ፍሬንድ የሚል ጽሁፍ አሁን እዚህ ጋር ረን ባደርግ ይሄንን ኮድ እንደምታዩት እዚህ ጋር ሄሎ ፍሬንድ የሚል unlimited period of time ፕሪንት ይሆናል። ያ ማለት ሉፕ እያደረገ ነው ማለት ነው። በተደጋጋሚ አንድ ነገር ይከውናል እስካላስቆምነው ድረስ ማለት ነው። ሶ ይሄ ዋይል ሉፕ ይባላል። ዋይል ሉፕ እዚህ ጋር ዋይል የሚል ኪወርድ እንጽፋለን። ከዛ በኋላ አንድ ኮንዲሽን እንጽፋለን። ኮንዲሽናችን እዚህ ጋር ትሩ መሆን ይጠበቅበታል። ለምሳሌ x እኩል ይሆናል እዚህ ጋር 5 ብልና x equals to 1 ልበል ናው እዚህ ጋር መተን ለምሳሌ for while x less than or equals to 5 ብል እዚህ ጋር while x less than or equals to 5 ብል ይሄኛው ኮንዲሽን አሁን ምንድነው? ትሩ ነው ማለት ኤክሳችን 1 ነው። 1 less than or equals to 5 እያልኩት ነው። ሶ እዚህ ጋር እስቲ ከዛኛው ኮድ ለመለየት ሄሎ ማይ ፍሬንድ የሚል ጽሁፍን ጽፍና ረን ብናደርግ እንደምታዩት ሄሎ ማይ ፍሬንድ የሚል ኮድ ኢምፕሊመንት እየተደረገ ነው። ለምንድን ነው? ይሄኛው ኮንዲሽን ትሩ ስለሆነ ነው ማለት ነው። እና እናስቁመውና ሶ ለምን ያህል ጊዜ ነው ይሄን ኢምፕሊመንት ማድረግ የምንችለው ብንል ይሄንን ማስቆም ብንፈልግ ለምሳሌ እዚህ ውስጥ x እኩል ይሆናል x + 1 ብል ወይም ደግሞ ኤክሳችን በአንድ እየጨመረ ቢሄድ ስንት ጊዜ ነው ፕሪንት የሚያደርግልን? ይሄንን ለመረዳት መጀመሪያ ይሄንን ኮንዲሽን ማየት አለብን። ከዚህ ኮንዲሽን በፊት እዚህ ጋር ኤክስን 1 ነው ብለናል። ሶ ወደዚህኛው ኮንዲሽን ስንመጣ ሉፕ የሚሰራው ይሄኛውን ከዚህ ወሰድነው ቁጥር ይወስድና 1 less than or equals to 5 ይላል። ይሄ ትሩ ነው። ይሄ ትሩ ስለሆነ ይሄኛውን ላይን ኢምፕሊመንት ያደርጋል። ስለዚህ እዚች ጋር አንድ ጊዜ ኢምፕሊመንት ያደርግልናል ማለት ነው። ከዛ በኋላ ወደ ሁለተኛው ላይን ኦፍ ኮድ ሲሄድ x equals to x + 1 ይላል። ምክንያቱም ኤክሳችን 1 ስለሆነ 1 ሲደመር 1 አዲሱ ኤክሳችን 2 ይሆናል ማለት ነው። ሶ x 2 ሲሆን 2 less than or equals to 5 ይሆናል። ስለዚህ አሁንም ድጋሚ ይሄንን ይሄን ኮድ ኢምፕሊመንት ያደርጋል። ከዛ በኋላ ድጋሚ ወደዚህኛው ሲመጣ x equals to x + 2 ይሆናል ማለት ነው።
ስለዚህ የአዲሱ ኤክሳችን 2 ስለሆነ 2 ሲደመር 1 3 ይሆናል ሶ በዚህ መልክ ነው ቼክ እያደረገ የሚሄደው ይሄን ረን ባደርገው እንደምትመለከቱት 5 ጊዜ ብቻ ነው ፕሪንት የሚያደርገው ለምንድነው 5 ያደረገው መጀመሪያ ላይ ኤክሳችን 1 ነበረች 1 ከ5 ያንሳል ብለናል 1 less than or equals to 5 ስላለው ይሄኛውን ኢምፕሊመንት አድርገ ይሄ ማለት ነው ሶ ከዛ በኋላ 1 ሲደመር 1 ይሆንና 2 ይሆናል ማለት አዲሱ ኤክሳችን 2 ይሆናል ናው አሁንም ይሄ ኮንዲሽን ትሩ ነው ለምን 2 less than or equals to 5 ስለሆነ ማለት ነው ስለዚህ ይሄኛው ኢምፕሊመንት ይደረጋል እንደዛው ያለ እየሄደ መጨረሻ ላይ እዚህ ጋር 5 ሲሆን 5 ሲደመር 1 6 ይሆናል ናው 6 less than or equals to 5 ፎልስ ስለሚሆን ይሄ ሉፕ ምንድነው ተርሚኔት ያደርጋል ማለት ነው ስለዚህ ሉፓችንን ተርሚኔት ለማድረግ ይሄንን መንገድ እንጠቀማለን ከዚህ የምንረዳው ምንድነው ዋይል ሉፕ ራሱን ሪፒት ያደርጋል መስከመቼ ማለት ነው ትሩ እስከሆነ ድረስ ወይም ደግሞ ያኛውን ኮንዲሽን ይሄን እዚህ ጋር የምናስቀምጠው ኮንዲሽን ፎልስ የሚያደርግ ነገር እስካልተገኘ ድረስ ራሱን ሪፒት ያደርጋል ሉፕ ዋይል ሉፕ ይሄንን ይመስላል ማለት ነው በመቀጠል ፎር ሉፕ የሚለውን እናያለን እንግዲህ ፎር ሉፕ ደግሞ የሚጠቅመን ለምንድነው የተለያዩ ሲኩዌንሶች ላይ አይተሬት ለማድረግ ነው ሲኩዌንሶች ከዚህ በፊት ባሉት ክፍሎቻችን ያየን ሲሆን እነዚህም ሊስት ተፕል ዲክሽነሪ ሴት እና እንዲሁም ስትሪንግም ሊሆን ይችላል ስለዚህ እነዚህ ሲኩዌንሶች ላይ አይተሬት ለማድረግ ደግሞ ፎር ሉፕ ያስፈልገናል ለማለት ነው ይሄ ማለት ምን ማለት ነው አንድ ምሳሌ ልስጣችሁ fruits or fruit ማለት ይችላል is equals to ብዬ ሊስት ነው የምጠቀመው ሊስትን በዚህ መልክ ነው ኮንስትራክት የምናደርገው ሊስት ለምሳሌ ባናና ኮማ አፕል ኮማ ኦሬንጅ ብዬ በዚህ መልክ ፍሩቴን ምን አደረኩኝ ማለት ነው አስቀመጥኩ ማለት ነው ካስቀመጥኩ በኋላ እያንዳንዱን አይተም አይተሬት እያደረገ ፕሪንት እንዲያደርግልኝ ሲፈልግ ምንድነው ማለት ነው for item or I ማለት ይችላል for I ማለት ይችላልላችሁ for x ማለት ይችላልላችሁ የፈለጋችሁትን for fruit ማለት ይችላልላችሁ የፈለጋችሁትን በሉ for I in fruit እና print I ይሄንን አይያችንን ፕሪንት አድርግልን እያልኩት ነው for I in fruits ማለት ፍሩት ውስጥ ያሉትን እያንዳንዳቸውን አይተሞች እያልኩት ነው አይን ከፈለጋችሁ እናንተ አይተምስ ማለት ይችላልላችሁ አይተምስ or እንደዚህ ማለት በዚህ መልክ ናው ፕሪንት አድርግልኝ አይተሞቹን ያሉትን ነገሮች እያልኩት ነው then ምንድነው የሚያደርገው እዛ ውስጥ ያሉትን ነገሮች በሙሉ ፕሪንት ያደርግልኛል ማለት ነው ፎር ሉፕ በዚህ መልክ እላቸው አንድ ባንድ አይተሬት ለማድረግ ይጠቅመኛል ማለት ነው ሶ ምንድነው የሚያደርገው እዚህ ውስጥ ይመጣል አይተሬት ያደርጋል ባናና የሚል ነገር ያያል ከዛ ባናናን ፕሪንት ያደርግልኛል ከዛ በኋላ ድጋሚ ይመጣና እዚህ ውስጥ አፕል የሚባለውን ፕሪንት ያደርግልኛል then ኦሬንጅ የሚባለውን ያንዳንዱን አይተም ተራ በተራ ፕሪንት ያደርግልኛል ማለት ነው ስለዚህ ፎር ሉፕ እንደዚህ አይነት አይተሬሽን ነው የሚሰራልን ነገር ግን ሌላኛው እስቲ ይሄ ነገር ስትሪንግ ቢሆን ደግሞ ስትሪንግ ላይ ለምሳሌ ባናና ይባል አሁን ባናና የሚባል ስትሪንግ ቢሆን ደግሞ እስቲ እንዴት ነው እስቲ ስትሪንግ ውስጥ ያሉትን አንድ ባንድ አይተሞቹ እንዴት ነው እንትን የሚልልን ብንል እንደምታዩት ቢን ያመጣል የመጀመሪያው ቢን አመጣ ኤን አመጣ ኤንን አመጣ ከዛ በኋላ እንደዛ እያለ ይቀጥላል ማለት ነው ሶ ስትሪንግ ላይ በዚህ መልክ አይተሬት ለማድረግ ይጠቅመናል ማለት ነው ሌላኛው ዲክሽነሪ እና ሌሎች ሴትስ ምናምን ላይ እናንተ እንድትሞክሩት እንትላችኋለሁ ማለት ነው ሌላኛው ምንድነው እሱ ሬንጅ ፋንክሽንስ የሚባላል ፎር ሉፕ ውስጥ ሬንጅ ፋንክሽንስ የሚባል ነገር አለ ለምሳሌ now for loop ነው እንግዲህ for x and velocity for x or for I in range ብዬ 5 አረጋው 5 ለዋለው ከዛ print x ብንለው ለምሳሌ print x ብንለው ራሱን እዛ ጋር xን now ምን ያደርግልኛል እዚህ ጋር ያለው ነገር እንድትመለከቱ ፈልጋለሁ አሁን ኦሬንጅ 5 ማለት ምንድነው እሱ ከ0 ጀምሮ እስከ 5 ነገር ግን 5ን ኢንክሉድ አያደርግም ኦሬንጅ ብዬ ካስቀመጥኩኝ የመጨረሻውን እቺ 5ን ኢንክሉድ ሳያደርግ 0 1 2 3 4 ብሎ በዚህ መልክ ፕሪንት ያደርግልኛል ሬንጅ ፋንክሽን እንደዚህ አይነት ነገሮችን ይሰራል ማለት ነው ሌላኛው ደግሞ እንዲሁ
for range ብዬ for range ከ0 እስከ 10 ብለው ምንድነው የሚያደርገው እስቲ አብረን እንመልከት እንደምታዩት ምንድነው ያደረገው ከ0 ጀምርና 1 2 3 4 እያለ እስከ 9 ድረስ ያሉትን ፕሪንት ያደርጋል 10ን አያካትትም from 1 ከሆነ ደግሞ በዚህ መልክ ያስቀምጥልናል ከ1 እስከ 10 ያሉትን ምን ያደርግልናል ማለት ነው ፕሪንት ያደርግልናል ሶስተኛ ፓራሜትር ማስገባት ይችላል ሶስተኛው ፓራሜትር ምንድነው የሚሆነው ስንት እየዘለለ ወይም ስንት እያለፈ የሚለውን ባስቀምጥለት 3 ባስቀምጥለት ረን ባደርገው 1 ከዛ 3 ይጨምርበታል ማለት ነው 3 ጨምሮ 4 ከዛ 3 ጨምሮ 7 ያደርግና 3 ላይ 4 7 ላይ 3ን ከጨመረ 10 ስለሚሆን ነገር ግን 10 ኢንክሉድ ስለማይደረግ በዛ መልክ ፕሪንት ያደርግ ማለት ነው ስለዚህ ከ1 እስከ 100 ያሉ ቁጥሮችን ፕሪንት ማድረግ ፈልግ በ7 የሚጨምሩ ከ1 እስከ 100 ያሉ ቁጥሮችን ፕሪንት አድርገውባል በዚህ መልክ በቀላሉ ፕሪንት ማድረግ ይችላል ማለት ነው ሶ ስለዚህ አይተሬት ማድረግ ይችላል ማለት ነው 1 4 7 እያለ 10 13 16 እያለ በዚህ መልክ ሬንጅ ፈንክሽንን ፎር ሉፕ ውስጥ መጠቀም እንችላለን ማለት ነው ሌላኛው እዚህ እንትን ውስጥ ፎር ሉፕ ውስጥን ምንድነው if እና ልክ እንደ if elseን መጠቀም ይችላል ማለት ነው else መጠቀም ይችላል for x in range 1 to this 100 የሚለውን ሊቀንሰውና 10 ላድርገው now ከዛ ልክ እንደጨረሰ else ምን እላለሁ ማለት ነው else ብዬ print ሌላ ስቴትመንት print ማድረግ ይችላል ማለት ነው print done ማለት ፈልግ እንደምታዩት ሲልክ ሲጨርስ for x in range for I or for x ማለት ይችላል እዚህ ሬንጅ ውስጥ ላሉ ቁጥሮች በ3 የሚጨምሩ ፕሪንት አድርግልኝ ካልኩት በኋላ ፕሪንት አድርጎ ሲጨርስ else መጨረሻ ላይ ምንድነው ልክ ስታጣ ማለት ነው እዛ ጋር ጨርሶ ሲያጣ የኛው ሉፕ ተርሚኔት ሲያደርግ ሉፓችን for ሉፓችን ተርሚኔት ሲያደርግ የሚፈጠረው ደግሞ ፋይናሊ በelse ብሎክ ምን ማድረግ እንችላለን ማለት ነው ሌላ ኮድ ኢምፕሊመንት ማድረግ እንችላለን ማለት ነው ይሄን ይመስላል for loop ሌላኛው nested loop ነው nested loop የምንለው ደግሞ በአንድ ሉፕ ውስጥ ሌላ ሉፕ መጨመር ማለት ነው ለምሳሌ colors ብዬ የሆነ ሊስት ባስቀምጥ ለምሳሌ ይሄ ሊሆን ይችላል colors red now green እና blue ብዬ ማስቀመጥ ይሄንን ቀደም እንዳየነው እንግዲህ for loop እዚህ ላይ መስራት እንችላለን ማለት ነው for items or for color in colors print color ብል አያንዳንዳቸውን ከለሮች አይተሬት አድርጎ for loop እንደሚያመጣ ከሊስት ተመልክተናል ነገር ግን ሌላው ደግሞ እዚህ ጋር ሌላ አይተም ለምሳሌ ቲንግስን በለበውና ዝም ብለን ቲንግስ ብለን አሁንም የሆነ ይሁን ዝም ብለን መጻፍ or animals እንበል ውስጥ animals ለምሳሌ dog ሊሆን ይችላል dog ከዛ በኋላ cat ከዛ sheep ብንል ነው ብንል አሁን አንዱን ሉፕ አንዱ ውስጥ ማድረግ እንችላለን ማለት ነው ለምሳሌ for color for c in colors እንልና ኖርማሊ ከአኒማል ብንጀምረው ጥሩ ነው for a in animals for c in colors ብዬ ከዛ በኋላ print ማን እናደርጋለን ማለት ነው a c ብዬ ይሄን ሁለቱም print ማድረግ ፈልግ እስቲ እንዴት ነው የሚያመጣልኝ or I mean okay cat green cat blue sheep red sheep green እና sheep blue ብሎ በዚህ መልክ ያመጣልናል ማለት ነው somehow interesting ነው እዚህ ጋር አንድ የተውኩት አለ እዚህ ጋር እንደምታዩት
ኦኬ ሲኤ ከምንለው እስቲ ሞር እንትን እንዲሆን እዚህ ከምንለው yes አሁን እንደምታዩት እዚህ ጋር ሬድ ዶግ ግሪን ዶግ ብሉ ዶግ ይላል ማን ነው ማለት ነው መጀመሪያ ከለሩን ነው ማለት ነው ፕሪንት ያደርግልን ያለው ከለሩን ከዛ በኋላ አኒማሉ ሬድ ዶግ አለኝ እዚህ ጋር ስትመጡ መጀመሪያ ላይ የምታዩት ሬድ ነው ከዛ ሬድ ዶግ አለን ከዛስ ግሪን ዶግ አለን መጀመሪያ አይትሬት እያደረገ ያለው ከለሩ ላይ ነው ማለት ነው ከዛ ብሉ ዶግ አለን ከዛ ሬድ ይልና ከዛ ካትን ይወስዳል ሬድ ይልና ሺፕ ሬድ ዶግ ሬድ ካት ምናምን እያለ ከዛ ግሪን ዶግ ግሪን ካት ግሪን ሺፕ ምናምን እያለ ያው የለም የሚባል ነገር ኤኒዌይስ አይትሬት ለማድረግ በዚህ መልክ አንዱን ውስጥ አይትሬት ስናደርግ ምን ይባላል ማለት ነው loop in another loop ምን ይባላል nested loop እንላለን ማለት ነው nested loop ብቻ ሳይሆን nested elseም ይባላል እሱ በሌላ የምናየው ነው ኤኒዌይስ አልፈነዋል ግን nested ifም አለ if ውስጥ if ሌላ ኮንዲሽናል ስቴትመንት መጨመር እንደምንችል ሁሉ እዚህም መጨመር እንችላለን ማለት ነው nested loop የሚባል ይሄ ነው ሌላኛው loop control statement የሚባሉ አሉ loop control statement ለምሳሌ for colors for C in colors print C ብለን run ብናደርግ እያንዳንዱን ሬድ ግሪን እያለ እንትን ይላል ማለት ነው ፕሪንት ያደርግልናል ነገር ግን የሆነ ቦታ ላይ የሆነ ኮንዲሽን አስቀምጠን እዚህ ጋር የሆነ ኮንዲሽን አስቀምጠን if condition አስቀምጠን የኛውን እናጥፋውና if c is equals to ብዬ ለምሳሌ green now ምን አድርግለዋለሁ ማለት ነው break ለዋለሁ ማለት ነው break ብለው እዚህ ጋር for c equals to green if c equals to green okay ከዛ እዚህ ጋር መጣና print c now run እናድርገው እንደምታዩት ሬድን ብቻ ነው ፕሪንት ያደርጋልኝ ለምንድን ነው ይሄ ማለት for c in colors አልኩት c የሚባል ነገር እያንዳንዱ አይተም ማለት ፈልጌ ነው c ስል እዚህ ጋር for item in colors ማለት ፈልጌ ነው if አይተማችን ግሪን ሲሆን አቋርጥ ማለት ነው loop control ይባላል ይሄ break የሚባል ከዛ በኋላ ልክ አይተማችን ከግሪን ጋር ማች ሲያደርግልን አቋረጠ ማለት ነው ሙሉ በሙሉ ሉፑን አቋረጠ ማለት ነው ናው ሌላኛው ደግሞ ልክ እንደዚህ ኮንቲኒው የሚባል ደግሞ አለ ኮንቲኒው የሚባል ሉፕ ኮንትሮል ስቴትመንት ነው ይሄኛው ልክ እንደዚሁ ስናደርግ ይዘላታል ማለት ነው ኮንቲኒው ግሪን የምትለውን ይዘላል ልክ if c is equals መጀመሪያ ምን ያደርጋል አይተሬት ያደርጋል መጀመሪያ ሬድ ነው ያል ከዛ በኋላ if c in color if c equals to green ይላል ግሪን ስላልሆነ ምን ያደርጋል ፕሪንት ያደርጋል ይሄኛው ኢምፕሊመንት አይደረግም ማለት ነው ይሄ ኮንቲኒው ኢምፕሊመንት አይደረግም ለመጀመሪያ ከዛ በኋላ ሁለተኛ ላይ ሲመጣ ግሪን ያገኛል if c equals to green ነው ሶ ዝለለው ነው ኮንቲኒው ይላል ይዘለዋል ኮንቲኒው ካለ በኋላ እንደገና ወደ ብሉ ይመጣና if c in colors ማለት ብሉ የሚባለው ካለ ከዛ ብሉን ፕሪንት ያደርግልናል ምክንያቱም ከግሪን ጋር እኩል ስላልሆነ ማለት ነው ስለዚህ በዚህ መልክ ሉፕ ኮንትሮል ስቴትመንት የሚባል አለ ናው ሌላው ደግሞ ፓስ የሚባል ስቴትመንትም አለ ፓስ የሚባለው ስቴትመንት አንዳንድ ጊዜ ፓስ እዚህ ላይ ብቻ ሳይሆን ብዙ ነገሮች ላይ ይጠቅመናል ናው ለምሳሌ መጥቼ እዚህ አዲስ ላይን ኦፍ ኮድ ብዬ ፕሪንት ብዬ ሄሎ ወርልድ ኦር የሆነ ነገር ሄሎ ብል እዚህ ጋር ሲንታክስ ኤረር ነው የሚመጣው እንደምታዩት ሲንታክስ ኤረር ይመጣል ለምንድን ነው ይሄኛው ሉፓችንን ምን አላልኩትም ማለት ነው አልጨረስኩትም ማለት ነው ናው እዚህ ጋር ፓስ ብል ይሄን ሉፕ ያለምንም ኤረር ሄሎን ብቻ ፕሪንት ማድረግ ይችላል እነዚህ ኖርማሊ ሉፕ ኮንትሮል ስቴትመንት ይባላሉ ሉፕ ይሄንን ይመስላል እንግዲህ እስካሁን ባለው ብዙ እንደተማራችሁ ተስፋ አድርጋለሁ ኔክስት እንግዲህ የተለያዩ ስለ ክላስ እንማራለን በቀጣይ ክፍል ስለ ክላስ እንማርና ከዛ ሞር ትንሽ ፕራክቲካል ወደሆኑ ነገሮች ነው የምንገባው እስካሁን ያለው